ታዲያስ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ሰላም ዋይስ እባላለሁ። ለዛሬ ይዤላችሁ የመጣሁት በቤታችን በቀላሉ እንዴት የፊት ክሬም ማዘጋጀት እንችላለን የሚለውን ይሆናል። አሁን ቀጥታ ወደ አሰራሩ ወስዳችኋለሁ። የሚያስፈልጉን ነገሮች ስዊት አልመንድ ኦይል፣ አልቨራ ጄል፣ ካስተር ኦይል፣ ጃማይካን ካስተር ኦይል እንዲሁም ደግሞ ቫይታሚን ሲ ያስፈልገናል። እነዚህን አራቱን ነው የምንቀላቀለው። እንዲሁም ደግሞ መለኪያ ያስፈልገናል የምንቀላቀልበት እቃና እንዲሁም ደግሞ ከአዘጋጀን በኋላ የምናስቀምጥበት ክሬሙን የምናስቀምጥበት ባዶ እቃ ያስፈልገናል ማለት ነው። አሁን በመጀመሪያ አንድ የሻይ ማንኪያ የሚሆን ቫይታሚን ሲ አደርጋለሁኝ። ከዛም ደግሞ በመቀጠል ካስተር ኦይሉን ነው የማደርገው። በመጀመሪያ ኦይሎቹን ነው ዘይቶችን ነው የምጨምረው የምደባልቀው። ስለዚህ በመቀጠል አሁን የካስተር ኦይሉን እጨምራለሁ። እሱም አንድ የሻይ ማንኪያ ነው የሚያስፈልገን። ከዛ በመቀጠል ደግሞ ስዊት አልመንድ ኦይሉን እሱም አንድ የሻይ ማንኪያ አደርጋለሁኝ። እነዚህን ዘይቶች ሁሉ የምጠቀማቸውን አማዞን ላይ ማግኘት ትችላላችሁ፣ ወይ ደግሞ ኦንላይን አማዞን ላይ ወይ ደግሞ ቢቲ ስቶር አካባቢያቸው ያለ ብትሄዱ እነዚህን ማግኘት ትችላላችሁ። ሶስቱን ዘይቶች አንዳንድ የሻይ ማንኪያ አድርጌያለሁኝ። የአሊቬራ ጄሉን ግን የማደርገው ሁለት የሾርባ ማንኪያ ነው። እሱ በዛ ማለት አለበት። እነዚህ ሁሉም የየራሳቸው የሆነ ለቆዳችን ጠቀሜታ አላቸው። አንድ ላይ ሲቀላቀሉ ደግሞ በጣም ከፍተኛ የሆነ ጠቀሜታና ለውጥ ነው የሚኖረው ለቆዳችን። ቆዳችንን ያለሰልስልናል። ቆዳችን ከለሰለሰ እና ካልደረቀ ደግሞ ቆዳችን አይሸበሸብም ማለት ነው። ከመሸብሸብ ይታደግልናል፣ እንዲሁም ደግሞ ከመድረቅ ይታደግልናል ማለት ነው። እንዲሁም ደግሞ እንደዚህ በብጉር ወጥቶብን እንደዚህ ሲጠፉ የሚቀር ጠባሳ፣ እነሱንም ደብዘዝ የማድረግ ሁኔታ አለው። ይህንን አዘውትረን ጠዋትና ማታ የምንጠቀመው ከሆነ እንደ ዴይ ክሬምም እንደ ናይት ክሬምም መጠቀም እንችላለን። ምንም አይነት ጉዳት አያመጣም። እኔ በደንብ ሞክሬያለሁ ከዚህ በፊት። ሁሉም ጠቃሚ ናቸው ለቆዳችን። እነዚህን በደንብ አድርገን አሁን እናዋህዳቸዋለን ማለት ነው። ሁሉንም በደንብ አድርገን እንመተዋለን። እንደምታዩት ገና ካሁኑ ወደ ክሬምነት እየተቀየረ ነው በደንብ ሲዋሃድ። አሁን በደንብ ካዋሃድኩት በኋላ እንደምትመለከቱት በደንብ የክሬምነት ይዘትን አምጥቶልኛል። አሁን ባዘጋጀሁት እቃ ውስጥ ጨምራለሁኝ። ይሄ በደንብ አድርጎ ከሶስት ሳምንት እስከ አንድ ወር ድረስ እጠቀምበታለሁኝ። ትንሽ ይመስላል፣ ነገር ግን ክሬሙ ስንጠቀመው ትንሽዬ ነው የሚያስፈልገን። ትንሿ በደንብ ብዙ ቦታ ታዳርስልናለች። ስለዚህ ለረጅም ጊዜ መጠቀም እንችላለን ማለት ነው። ይሄ በደንብ ወጪም ቆጣቢም ነው። በዛ ላይ ደግሞ ከውጭ ከምንገዛው ክሬም ይልቅ ቤታችን ያዘጋጀ ነው ምን ምን በውስጡ እንዳለው ስለምናውቅ ያለ ሀሳብ መጠቀም እንችላለን ማለት ነው። አሁን ያዘጋጀሁትን ክሬም እንደ ዴይ ክሬምም ነው የምጠቀመው፣ እንደ ናይት ክሬምም ጠዋትም ማታም እጠቀመዋለሁኝ።
አሁን ፊቴን በደንብ አርጌ እንደምትመለከቱት ቀባለሁኝ። በደንብ አርጎ ነው በቃ ስሙዝ አርጎ ልስልስ የሚያደርገው ከተቀባ በኋላ። ቤታችሁ ሞክራችሁ ታዩታላችሁ ለውጡን ራሱ። ወዲያው ስትጠቀሙት ያለው ፊታችሁ ላይ ያለው ልስላሴና ስሙዝነስ በጣም አሪፍ ነው የሚሆነው። ስለዚህ እንደዚህ በቤታችሁ ያዘጋጃችሁ መጠቀም ትችላላችሁ ማለት ነው። አይ ሆፕ ወዳችሁታልም ይጠቅማችኋልም ብዬ ያስባለሁኝ። ከወደዳችሁ ሰብስክራይብ ማድረግን እንዳትረሱ፣ እንዲሁም ደግሞ ለጓደኞቻችሁ ሼር ማድረግን ላይክ፣ እንዲሁም ካመንት ማድረግን እንዳትረሱ። የፋሽን ናቫ የ$100 ጊፍት ካርድ 15000 ሲሞላ ሸልማለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።